የኢትዮጵያ ንግድ ባንክ የዩቲዩብ ቻናልን ምርጫው ያድርጉ። የኢትዮጵያ ንግድ ባንክ የዩቲዩብ ቻናልን ምርጫው ያድርጉ። የሀገር ውስጥ ዓለም አቀፍ የባንክና የፋይናንስ መረጃዎችን፣ የባንኩ ልዩ ልዩ አገልግሎቶችን፣ ቁጠባን የሚያበረታቱ ዘጋቢ ፊልሞችን፣ ማህበራዊ ኃላፊነትን የሚያሳዩ ኩነቶችን፣ የውጭ ሀገር የባንክ ተሞክሮና አዝናኝ ድራማዎችን ያገኙበታል። የኢትዮጵያ ንግድ ባንክ የዩቲዩብ ቻናልን ምርጫው ያድርጉ። የዩቲዩብ ቻናላችንን ይወዳጁ። የዩቲዩብ ቻናላችንን ለሌሎች ያጋሩ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ነው።